maqaa gooftaa keenya maqaa Yesuus Kiristoosiin nagaan isin gaafadha. Nagaan Kiristoos Yesuusiin ifaa ta'u. በጌታ በኢየሱስ ስም ሰላም ይላችኋለሁ። የጌታ ሰላም ይዛላችሁ። ሰላም ለእናንተ ይሁን። ነጋን ዝኔ ፈጠው ኢየሱስ ክርስቶስ ጎብታ። ኢየሱስ ክርስቶስ ጌታ ነው። በዚህ ሰዓት ደቂቃ ውስጥ አብሬ እናሳልፋለን። የእግዚአብሔርን ቃል አብሬ እንከፋፈላለን። ኦንላይን ላይ ያላችሁ ሁሉ ግቡ። በዚህ ሰዓት የእግዚአብሔርን ቃል አብሬ እንከፋፈላለን። እግዚአብሔር መልካም ነው። ግቢዋ ቀይ ወሊን ርማና ኦንላይን ኦሪጅርታን ሴና ደቂቃ ከነገሰ ግቢዋ ቀይ ወሊን ርማኔ ባና ዋቀይ ስና ይብስ ጎፍታን ጋሪዳ ጌታ መልካም ነው። ሁሉ ነገር መልካም ባይሆን እግዚአብሔር ሁሉ ጊዜ መልካም ነው። እግዚአብሔር የማይቀየር የማይለወጥ ሁኔታ የማይቀይር እንደ እግዚአብሔር ያለ ማንም የለም። ሀልክ ከነን ገድሬ ከነከዋ ቀዮ እኝም ትለንጅሩ ዋቀዮ ጋሪዳ ወሪ ሲና ጅርታን ዋቀይ ሲና ይብሱ ነገር አን በገርፍተኒ የገባችሁ ጌታ ብስቶ ባርካችሁ እንኳን በሰላም መጣችሁ። ድቢ ዋቀዮ የሮከነ ከሳ ካኒ ወሊኒ ላሉ ፋርሳ ዳዊት ወቆና ሰዲ ለኮሰ ሰዲ ተካሴተኑ አመሰደቲት ነን ድቢ ሰቱ ድቢ ፈሙ እነገኛ በገነጋን ፍተኒ እንኳን በሰላም መጣችሁ። ጌታ ብስተዋርካችሁ እግዚአብሔር መልካም ነው። የእግዚአብሔር ቃል ዛሬ አብረን በላለን። እግዚአብሔር መልካም ነው። ድቢ ዋቀዮን አማከነን ድቢ ሱራ አብዴሙ ፋርሳ ዳዊት በቆና ሰዲ ሰዲ ዲቃሴትን ነን ድብሳ መዝሙር ዳዊት ምዕራፍ 3 እስከ ደሞ ከቁጥር 3 እስከ 8 እና ያዋለን ማለት ነው። በኦሮምኛ ቀድሚያ ነባለሁ። ኦርሚፋን አንዱ በሰድርሴ ማቃጎፍ ታይሱሲን ሰገልቸን አንዱ በሰካስቸል አትገሩ የዋቀዮ ዲኖ ተኮ ጋቸና ናፍታታ አቲ ኡልፊና ኮቲ ማቃንኬስ ኡልፊና ማቃን ማቃኮስ ማታኮስ ሶሪ ማታኮስ ኡልፊና ወልቀብዳ አኒ ሰገሌ ኮ ኦልፉዴን ዋቀዮ ነዋ መጣ ዋቀየ ሞቱሉ ሳይ ሰቁልቁሉራ ዴቢ አናፍከና አኒ ናንጪዝ ነረፋ ዋቀዮ ዋን ኦል ነቀቡፊ ዴቢኤ ነንደመቃ ካይ የዋቀዮ ገርጋርስ ገር ነገርጋር ያ ጎፍታኮ አቶ ዲኖተኮ ሁንቱማ መንጋጋ ኢርኩታ ኢልካንሳኒ ወረ ጀልሁታ ራስ እንጨጨብሲታ ገርጋርሲ ዋቀዮ ብረጅራ ኤቢኬ ሰበኬ ረቲ ይኖጀታ ኤቢኬ ሰበኬ ረቲ አወጀቱ ቀንጀሩር በአማርኛ ሲነበብ እንሰማለን። ምዕራፍ መዝሙረ ዳዊት ምዕራፍ 3 ከቁጥር 3 እስከ 8 እንሰማለን። የተነበበ እንሰማለን። በጌታ በኢየሱስ ስም አነባዋለሁ። መዝሙረ ዳዊት ምዕራፍ 3 ከቁጥር 3 እስከ 8 ያለው። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮሃለሁ፣ ከተቀደሰ ተራራውም ይሰማኛል። እኔ ተኛው አንቀላፋውም፣ እግዚአብሔር ደግፎኛልና ነቃው። ከምከቡኝ ከአእላፍ ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ፣ አንተ የጠላቶችን መንጋጋ መታልና የክፎችንም ጥርስ ሰብራልና። ማዳን የእግዚአብሔር ነው፣ በረከትም በሕዝብ ላይ ነው። አሜን። የጌታ ስም እየተባረከ እየተቀደሰ ይሁን። ሃሌሉያ። ደስ ይላል የእግዚአብሔር ቃል። ልቢ ዋቀዮ ነው መትቶላ ቃንሳይ ቢፎም ማታዱሬን ጉያራ ፍረዱ ማዳን የእግዚአብሔር ነው፣ በረከቱም በሕዝቡ ላይ ነው የሚል ነው። ፋይሱን ከዋቀዮቲ ኤብሳ ሰበሰረቲ ሰጀዱ ለማታዱሬን ኮ ኢሳ ማረጀ ነው ጭቁ ለኩብ ሰደድራ
ቁጥር ስምንት ላይ ያለው ማለት ነው። ሶሪ ቁጥር ስምንት ላይ ያለውን ምዕራፍ ሶስት ቁጥር ስምንት ላይ ያለውን አርዕስት የወሰድኩበት ማለት ነው። መዳን እግዚአብሔር ነው፣ በረከቱም በህዝቡ ላይ ነው የሚል ነው። ገርጋርሲ ዋቀዮ ቢራጅራ ኤብሳ ሰበሳረት ሰሌዶ ለመታ ዱሬን ኮንፎዳዶ ዋቀዮ ፍገለን ጉዳና ተው አቲ ገሩ የዋቀዮ ዲኖ ተኮ ጋቸና ናፍታታ ከረታ ዮኪን ከረታ ጀዳ መታ ዱሬን ሳካን ሲኒቡ ዮ ገረ ጀልቀባራ ተል ደብኔ ከረታ ገነማ ጀዳ ከረታ ገነማቲ የማለዳ ጸሎት ነው። ይሄ ቃል ምዕራፍ 3 ላይ ቁጥር 1 ላይ ስንመለስ አርስቱ ራሱ የተቀመጠ ማለት ነው። የማለዳ ጸሎት ከረተ ገነማ ጀዳ ዳዊት ካንኒ ካና ከረተ ዮኪኒ ሞቀነኒ ዋቀዩ ተከስቲ ማታጅሩ ማይኒ አቢሰሎም ሙጫሳ አይቹዳ ከይኒ ጅኖሎ ለየሮ ሰነቄስ ከርሰሎሉ ዳፍከይ ሎለ ኬስ አይቹዳ ኦል ዋቀዩ ኦል ማከሰውሽ ዋቀዩ ከሰኦልቹ ከይኒ ከረተ አይቹዳ አቢሰሎም ማለት የላሱ የሆነው የልጁ ማለት የዳዊት ልጅ ውጊያ ከሱ ጋር በጀመረበት ጦርነት ከሱ ጋር በጀመረበት ጊዜ ማለት ነው። ልጁ ራሱ ዳዊትን ሲዋጋ ዳዊት ደግሞ ወደ እግዚአብሔር ምልጃን ሲያቀርብ ሲጸልይ እናየዋለን። ዋቀዩ ድራ ተካን ቀረቶ አርግና ሙጫሳ ወጅል ሎሏ ወራነቱ ጅራ ሰልባስ ንትን ፈቃቲን ካንኒ ጅኖ ሎላ ጅሩ ኢልማሳቲ አቢሰሎም ጅኒ ሎላ ጅራ ይጮዳ አታው ማለት ዳዊት አስረት ዋቀዩን ከረታይ ዋቀዩቱ ኦልቻ ከተይዱበት አጭሩ ዋቀዩ ነት ጋጨነ ጎቲ ጀዳ ለቆስማ ሰዲረቲ አትገሩ የዋቀዩ ዲኖ ተኮ ጋጨነ አናፊንታታ አቲ ኡልፍ አቲ ኡልፍነከ ኡልፍነከቲን ማታኮስ ኦል ኦል ኢንቀብዳ አንቴ ግን ጋሻይ ነህ እግዚአብሔር ማለት ነው። ቁጥር 3 ላይ አንተ ግን ጋሻዬ ነህ፣ በጠላቶቼ ላይ ራሴን ከፍ ከፍ ታደርጋለህ ይለዋል። ለእግዚአብሔር ነው የሚናገረው፣ ንግግሩን ከእግዚአብሔር ጋር ነው የሚያደርገው። አቢሰሎም ሳይሆን አሁን እዚህ ጋር ያለ እግዚአብሔር ነው። ግን ማን ነው ጠላት ሆኖ የተገለጠ? ራሱ አቢሰሎም፣ ራሱ ልጁ ማለት ነው፣ የገዛ ልጁ ማለት ነው። አቢሰሎም ማለት የራሱ የሆነ ልጅ ማለት ነው። የዳዊት ነገር በጣም የሚገርም ነገር ነው። የሱ ውጊያ ስፍራና ቦታን አይለየውም ማለት አይመርጠውም ማለት ነው። ለምን? ዳዊት የእግዚአብሔር ሰው ነው። ዳዊት የእግዚአብሔር ወገን ነው። ስለዚህ ልጅ ነው ምን ነው ብሎ ጠላት ሰይጣን ያኔ ማለት ነው አይመርጠውም። በቃ ማንንም ሰው ያስነሳዋል። ስለዚህ በዘመኑ ሁሉ ከጠላቶቹ የተባሉበት ከፍልስጤማውያን ጋር ብቻ አይደለም ማለት ነው፣ ከቤቱም ተነስተዋል ማለት ነው። ከወገን ከተቀባውም ከማን ነው ከሳኦልም ወገን ከተባለ ማለት ነው፣ ከቢንያም ነገድ ከሆነ ማለት ነው። እና የዳዊት ጠላት ብዙ ነው ማለት ነው። መንገድ የማይመርጥ ስፍራ የማይመርጥ ሰው የማይመርጥ ዳዊት ዲኒ ሰባ እየደችላ ፈኬኛ ፊ ጎስማ ቢንያም ኬሳ ከንተ ናምኒ ዲባባ ሞቲ ከንተ ሳውለ ይሰሎሌራ ወሪ ፍልስጤም ወሎለ ወሪ ፍልስጤም ጋናማ ድንቅ ሲፈቺ ሰኒ ሳንዲ ነዩ ደጋ አከስቴ ደሜ ያደብ ዲም እስራኤል ይተዋንተ ታኒ ይቻላ ወረከ አማሌ ቆፎ ተኩኒ ዋንተ ሰን ከንሳኒ ረኮን ቀቡ ዲነራ ከን ሳንኩኒ ዲነ እስራኤል ዋንተ ታኒ ገሩ ዳዊትን ኢልመሳቱ ኢልመሳስ ጎሲምቲ ወሩምቲ ገራ እስራኤል ከ ሳታኒስ ከቢንያም ከ ሳታ ኢለ ሳኦል ኢለ ከሰሎል ድበታ ቢዋ ቀየቹ አስረት ገሩ የውጅኖ ለላይራ አቢሰሎም ይጅኖ ለላይራ ከማን ጋር ነው የተጣላ ያለ? ከአቢሰሎም ጋር ነው። መቼም የእግዚአብሔር ወገን ስለሆነ ዳዊትን የሚዋጋ ቦታ ስፍራ ሰው አይመርጠውም። ይሄ ልጁ ነው አልጠቀምም አይልም ማለት ነው። መቼም የእግዚአብሔር ሰዎች ቦታና ስፍራ የማይመርጥ ውጊያ ሊመጣ ይችላል። ማለት ለምን? የእግዚአብሔር ወገን ስለሆናችሁ ብቻ ውጊያ በእናንተ ላይ ሊከፈት ይችላል። አይ ከሌና ምን አለው አበሉን ያናማና ከራበሉን አቀበቱ ከራበሉን አለሉ የተንያዱ ደንደሱታ ዳዊትን ገሩ ከሎለ አስማ አቢሰሎም ጫማ ሰዓቲ
lolitti dhufechuudha. Kanaan maal gochuu turre jira daawwitiin? Daawwiti akkuma amala isaati akkuma beekuti waaqayyoon kadhate jechuudha. Daawwitiin dalammadeen dalimaadu miljaa'uun odaatmo yemaaladaa tsaloota odemaan adarrage oda kisaabeera adarrage. Ya waaqayyo diino tokko attam baay'eedha. Baay'ee kan baay'inaan kanarrattis kan jiru baay'inni diino tokkooti hin badu. Ani waaqayyo biraa gargaarsa. Inni waaqayyo biraa gargaarsa hin qabu jedhu. Warra kam takkeedha warra diinotaa waaqayyo bukkeeti gargaarsa hin qabu jedhu. Yoo lakkoofsa tokkooti amma lamaatti ilaalle jechuudha. Quxura andes kawudatti sinni malakkatau maalati na kaegzaabiyeer erdaataa yellow xalaatochu gidhii bazaallu. Bataam bisu xalaati indaallee na uzaalaa minnaakkaroo. Diinoti ko amman baay'etu baay'ee gargaarsa moo hin qabu jedhaniitiyyuu yaadu. Garuu haa ta'u malee daawwitiif gargaarsi eenyudha? Waaqayyoodha. Eenyutis waammataa jira? Waaqayyoodha. Daawwiti maanniin nau yaxarraa yaallee egzaabiyeer nau. Daawwiti inni miradaa maan nau? Egzaabiyeer nau. Daawwiti gaashaa maan nau? Egzaabiyeer nau. Daawwitiif kan gaachana ta'u eenyudha? Waaqayyoodha. Diinota baay'atanuu malee, lakkoofsa haa dhabanuu malee, gargaarsa hin qabu haa jedhanuu malee, gargaarsisaa waaqayyoodha. Yemmiradaa yeellem iyyaalu sinnagaaggaru nau. Quxuraan diska uleetti sinnaanabbo xalaatochu raasaachu sinnagaaggaru. Yemmiradaa yeellem. Bizaataachoon baay'uu gisee. Daawwiti aandi bichaa moonu bamimalakkatubbat gisee. Enyaa bizoochinan sumin yemmiradaa yeellem iyyaalu innaaggaraalu. Ginkasuu gaarii yaallee samaa inni naamid irfaxaari ka daawwiti gaar nabbaree. ስለዚህ ምን አለ እግዚአብሔር አንተ ምን አይና ይላል ጋሻዬ ነህ ይላል ራሴን ከፍ ከፍ ታደርጋለህ ይላል ኢየሱስ ሃሌሉያ መታከው ኦል ቀብዳ ናኖ ዳዊት ነሞቲ ባየን እንትረበ ናኖ ዳዊት ነሞኒ ባየን ኑርሰኒ ነምኒ ባየን ኖጫኒ አብሊ ሶም ኢልሚ ሳይቱራ ኢልሚ ዳዊት እቹራ namoota baay'eetti foozoo baay'ee qabaachuu danda'a akka namaatti jechuudha. Namni baay'een isa bukkeetti ursuu danda'u. Daawwiti garuu nama muraasa qubaasa yeroo laalan namni isa gargaaru hin jiru. Daawwiti bichaa'uun noo siin malakkatuuti. Yemmi radaa yeellem biloo noo miin malakkatuuti. Daawwitiin yemmi radaa yeellem ka goonnu miin qoom yeellem bichaa'uu noo biloo. ጣላቶቹ ይነጋገራሉ። ዳዊት ይሄንንም ይሰማል። ስለዚህ ምርጫ የለውም ዳዊት። ምርጫው ምንድነው? ወደ እግዚአብሔር ምርጫው ማቅረብ ነው። ምርጫ ያደርጋል፣ ይጸልያል፣ ጸሎት ይንቀራታ። ጅጅረ ማደብራ ይንቀቡ ዳዊት። ሰባምን ሰዓት ዳዊት ዋቀየው ማለት ይንቀቡ። ፍሮታ ኮፊ ከሰን አስገሻላላ። ሙጫሳቱ ሰሎላጅራ ኡልፋታ ሙጫሳ ዲነታ የትከይ ዱብንጭ ማላ ልጁ ጣላቱ ነው በተነሳበት ጊዜ ዳዊት የእግዚአብሔር ሰው የእግዚአብሔር ወገን በሚትሆኑበት ጊዜ ከየት እንደተነሳ ለምን እንደተነሳ ምን ሆኖ ነው ለምንድነው ብላችሁ ጥያቄ በእናንተ ላይ በተነሳ ውጊያ የተነሳ በጣም ጥያቄ ውስጥ ትገባላችሁ። ህይወታችሁ ጥያቄ ውስጥ ይገባል። ለምንድነው እኔ እኮ የእግዚአብሔር ሰው ነኝ ለምንድን ነው የሚያመን ሰው ለምንድን ነው ታማኝ ነው ብዬ ያሰብኩ ሰው በኔ ላይ ይነሳል ትላላችሁ። ለምን ሲባል የእግዚአብሔር ሰው ከሆናችሁ ውጊያ ይበዛባችኋል። እናንተ የምትዋጉ ለእግዚአብሔር ነው። የእናንተ ውጊያ የእናንተ ሰልፍ በእግዚአብሔር ውስጥ እያለ ነው። ማንም ሰው ውጊያ ለማንሳት ማንም ሰው ለመናገር እንደፈለገ መናገር ይችላል። እግዚአብሔርን የሚፈራ ግን እንደ እግዚአብሔር ሀሳብ የሚኖር ሰው ግን ለመናገርም ነገሮችን ለማድረግም ግራ የገባ የደከመ ይመስላል በሰውኛ ማለት ነው። ግን እግዚአብሔርን ስለሚፈራ ነገሮቹን ያል። አንደኛ ዳዊት እግዚአብሔርን ይፈራል። ውጊያ ሰልፉ የእግዚአብሔር ነው። ዳዊትን የሚዋጉ ሰዎች ምንድነው? ሰልፉ የእግዚአብሔር ነው እንጂ የዳዊት አይደለም። ለምን ሲባል ዳዊት የእግዚአብሔር ሰው ነው። ዳዊት በእግዚአብሔር ሐሳብ ተቀብቶ የመጣ ሰው ነው። ንጉስ ነው። ሞቲ ዲበሜ አከካ ፍክሮራ ዋቀዮ ከሰቲ ኡፌዳ ዳዊት ዮከራንቲ ብለሙዳ አባቴዩ ፍራንታ ኡሌ ምጫንታ ኡሌ ምጫሳንታ ኡሌ ሰቡ ማትራይል ከሳለ እናቴ ከነከሳ ወልስ እናቴ እዩ ወንቲን ማሪቅ ሲፈችስ እንጂ ሰቡ ንሳ
እኒ ነመ ዋቀዮቲ ለለ ዋቀዮ ለላ እሚዋጋው የእግዚአብሔር ውጊያ ነው። እግዚአብሔር ሰልፍ ነው የዳዊት ማለት ነው። የራሱ አይደለም ማለት ነው። የራሱ ሐሳብ አይደለም። እግዚአብሔር ራሱ ይገስጸዋል ዳዊትን በተነሳበት ጊዜ፣ አንዳንድ ጊዜ በራሱ ሐሳብ በሚሄድበት ጊዜ ይገስጸዋል። እንደው አንድ ጊዜ ማለት ነው እግዚአብሔር የተቆጣበት ጊዜ ሁላ ነበረ። ከቤቲ ሴፍ አይጠፋም ባለበት ጊዜ ማለት ነው። እና ይሄ አቤሴሎም የመጣ ራሱ ያ ውጤት ነው። እና ወገኖች በጣም ከባድ ነው ማለት ነው። ከቤት ሴፍ ከተነሳ በጣም ከባድ ነው። ከውጭ ከተነሳ ወደ ቤት ትሸሻላችሁ። ከቤት ከተነሳ ወደ ትሸሻላችሁ። ሎለመነ ኬሳ ከኤ ያበቀቱ ዳዊት ሰከሲ ጠይ ሎሊኩን ኤሳ ከኤ መነ ኬሳ ሙጫመሳ አቤሴሎም ራ ከኤ እዶ ዳዊት ታውቀበች በርባደ ዳዊት መጨልሴች ታይ ምትድብሜ ታይ ዲበታን ታይ ዳዊት ዝም ብሎ አልተቀመጠም። ተቀብቶ ነው ቁጭ አለ። እግዚአብሔር ቀብቶ ነው። እግዚአብሔር ጠርቶ ነው። በምርጫ ገብቶ አይደለም። እጅ አንስቶ አይደለም ዳዊትን የመረጡት ማለት እግዚአብሔር ራሱ የመረጠ የእግዚአብሔር ሰው የእግዚአብሔር ልብ እንደ ልቤ አለ እግዚአብሔር። በእግዚአብሔር ልብ ውስጥ ያለ ነበር የእሱ ምርጫ ማለት ነው። አንዳንድ ጊዜ እግዚአብሔር መርጦኛል፣ እንደ እግዚአብሔር ፈቃድ ነው፣ ጥሬ እንደዚህ ነው፣ ስራዬ እንደዚህ ነው፣ እግዚአብሔር የሚያስደስት ነገር እሰራለሁ ትላላችሁ። ግን ውጊያ አለ። ለምን መሰላችሁ? ግን ሰልፍ አለ። ለምን መሰላችሁ? አንድ ቁጥር የእግዚአብሔር ወገን በመሆናቸው የተነሳ ሰልፍ ይኖራል፣ ውጊያ ይኖራል። ብቻ ለብቻ ሌላ ነገርን ተው። በቤታቸው በእናንተ ነገር ላይ ሁሉ ሰልፍ ይኖራል። ለምን ሲባል የእግዚአብሔር ሰው ብቻ ስለሆናችሁ ቶኮፋል ሎሊ ስንረት ተው ደንዳ አናና ማዋቀዮቲ አናዋቀዮፊ ነው ጀዳ አናና ዋቀዮት ነው አሜ ማሊፍ ለለማ ጀቱታ ቶኮፋ ዋቀዮ ነማ ዋቀዮ ተው ከሰኒ ዋቀዮ ዋሙ ከሰኒ ለለሙ ደንደሱ ዳዊት ዋቀዮቱ ዲቤ ዋቀዮቱ ዋሜ ሀርከና ነመርከባ ሰ ኢሳምፊለ ሀርከባ ሰኒ ፍሎኔ ናረጅራቱ ወሪ ኦቦላን ዳዊት ወረ ጉጉዳ ሰና ወረ ጨጭሞ ሰና ወረ አቤንሳ ኢሰይ ጋባ ሳሙኤል ዲቡ ዳብደቄ አስባሴ ለ ይሪስ ሱኒ ጭጭሞቱረን ሎልቱስቱረን እኒኩን ሞቲኬ ቱሬ እኒኩን ሞ ሆላቲሰ ቱሬ ዳዊት ሙጠኖኒ ቀቡ ሆላቲሱ መሌዋን ብራን ቤኩ ኦቦላንዛ ወርጉ ጉዳን ገሩ ሎለረጅረን ወረ ሎለቤከኒ ኢሳንቱ ፍለሙት ረጅረ ከያደ ነማት አከስከ ነሞተ ከነ ፍሉዳ ሙለት ነው መንበርባችሱ ይሄ ከነ ወረሳ ወሊ ወጅኖ ጀቻ ጅረኒ ወራ ለፈሳ ወልቂ ጀ አቃ ጀ አቃኒ ሎለኒዳ ገሩ በረሳኒ ከሳ ጎልያ ደመነ ገው አበቴ ሰብ እስራኤል ሊሉላ ጥሩ ሎለ ራጅራ ተመለ ጎልያ አበቴ ሰብ እስራኤልን ረክሳ ጥሩ የዳዊት ወንድሞች ጦርነት ላይ ነበሩ ማለት ወታደር ነበሩ በሳኦል ዘመን ማለት ነው። ቢሆንም ጎልያድ በነሱ ዘመን ህዝብ እስራኤልን ያስፈራራ ነበረ። የአንድ ቁጥር የህዝብ እስራኤል ጠላት ፍርሃታቸው፣ ስጋታቸው ማን ነበረ? ጎልያድ ነበረ። ሁል ጊዜ ያስፈራራቸዋል። ማንም ወንድ የሆነ ይቅረብ ይላል። እንደዚህ ዘመን ማለት ነው። እንደ በዚህ ዘመን ወንድ የሆነ ይቅረብ ይላል። በጠዋት ተነስተው በቃ ጠዋት ከእንቅልፋቸው ሲነቁ የማን ነው የጎልያድ ድምጽ ነው የሚሰሙት። በማን ዘመን? በዳዊት ወንድሞች የሚዋጉበት ወታደር በሆኑበት ዘመን ማለት ነው። ጦርነት ላይ ባሉበት ጊዜ ማለት ነው። ስለዚህ ምርጫ ቀረበ። ምንድን ነው ምርጫ? እግዚአብሔር እነሱ እያሉ ጎልያድ አስጨናቂ ህዝቡ ላይ ስላለ ዳዊትን ፈልጎ መጣ እንጂ እነሱን ለመቀባት አልመጣም። እሰይ የዳዊት አባት ግን ምንም አቅም ለጊዜው እነሱን ይደረድራቸዋል። አይን ውስጥ የሚገቡ እነሱ ናቸው፣ ረጃጅም ናቸው፣ ሰውም የሚያውቅ እነሱ ናቸው። በምንም ታምር እነሱ ናቸው የሚቀቡት፣ እነሱ ናቸው በቃ የሚመረጡ። ግን እግዚአብሔር አንድ ነገር በእሴይ ቤት በእሴይ ከእሴይ ልጆች ውስጥ አንድ በግ የሚጠብቅ እረኛ ዳዊትን መርጦታል። ከሰው ምርጫ ውጭ የሆነውን ነገር ማለት ነው። ይሄ ሰው ነው እንግዲህ ልጁ ራሱ ተነስቶ የሚዋጋ አቤሴሎም ነማ
akkasii dhigaaje wal argitanii nama akkasii kanatti iyyuu daawwiti nama akkamiiti ijoollee isee keessa teegeedha. Nama akkasii dibamee dhufe gara mootiitti dhufe mootummaan mana Israa'eelii saba Israa'eeliin kan geggeessuu danda'u kan eeguu danda'u harka diinaarraa kan buuse sodaa diinaa keessaa kan baase Gooliyaadiin kan kuffise humni Waaqayyoo mucicha xinnaa yeroo isaa keessatti daawwiti mucaa xinnaa ture. Harki Waaqayyoo irra dhufeetiyyuu Gooliyaad isa ganama ganama ka'ee isaanitti baroodu sana irraa lafaan dhahee saba Israa'eeliin boqochiise. Bayyamaaladaa iyyatanassaa bannassuu laayi hullee yezaachaa yefraachaan qaal asfarrii qaal sa'ochuun wada sigaatii miimaraa qaal yeminnaaggarawun Gooliyaadin yexaalee bilaateenaa Daawiti Egzaabiyeer marxoo bazamanuu yezaan zaman maalat nawu. በጣም አስፈሪ አስደንጋጭ ነበር ስጋት ነበር መውጫው መግቢያው ሁሌ ፍርሃት ነበር እስራኤል ልብ በሉ ንጉሱ ሳውል አለ ልብ በሉ የዳዊት ወንድሞችም እነሱም ጦርኞች ናቸው ወታደሮች ናቸው ቢሆንም ግን ጎልያድ አለ እንዲህ አይነት ሰው ነው እንግዲህ እንዲህ አይነት አድርጎ አሸንፎ የእግዚአብሔርን ውጊያ የተዋጋ ሰልፍ ላይ የነበረ በእስራኤልን ያሳረፈ አንድ ቀን ደግሞ አብይ ሲሎም ከሱ ሲወለድ እሱን ሲዋጋ እናየዋለ። በጣም ከባድ ነው። እንዴት ነው ይሄ? ምንድን ነው? ምንኛ ነው ይባላል? ማልጀቹ ለኩን ነመዋቀዮ ከናጠምቲን ኩንጀና ጋፊኑትታ ጆሌ ጋፊስንትታ የሮተኮተኮ ሎሊስን ይረትተው ከራ ፊለችሁ ድዴቱ ጋፌ ስንትታ እዶ ፊለችሁ ድዴ ጋፌ ስንትታ ቦታን ስፍራን የማይመርጥ ውጊያ ወደ እናንተ ሲመጣ ጊዜ በጣም ትገረማላችሁ። እክሌን እኮ አልጠበቅኩም ትላላችሁ። እክሌ እኮ አይደለም ቦታና ስፍራ የማይመርጥ የእግዚአብሔር ሰው ስለሆንክ ብቻ ሰይጣን ሰውን ሳይመርጥ ሰውን ተጠቅሞ ወደ አንተ ሊመጣ ይችላል። ታማኞች ሁሉ አንተ ላይ ሊመጡ ይችላሉ። ነገር ሊገለበጥ ይችላል። ዱብን ገለገሉ ደንዳ ወረመነ ሞታ አኑ እንዲሳኒ ገለገለኝ ስረት ከው ደንደው ሲዱካ ዋቀየው አንጅሩ ፍድ መከዳ አበድ እዶን ጅጅሪን አማለና ማከሳ እኒ ተቆፋን እዶ ጅጅሩዳ አማለ ጅጅረቹዳ ዶለ ጀላባውዳ ፍቹዳ አከሲሞ ቢቲ ዋቀየው አመቹዳ ከዳዊት አቲጋ ቸነጎት ጀደን መታኮ ኦልቀብ ደጀደን አንቴ ግን ጋሻይ ነ ሰው ልጅ ውጊያ በመጣበት ጊዜ በጣም ሲጨነቅ ምን ያደርጋል? ስፍራ መቀየር፣ ነገሮችን መቀየር። በቃ እንደዚህ ነገር ነው። ምጫ ይፈልጋል። አንድ ነገር ግን አለ፣ ወደ እግዚአብሔር መጮህ እንደ ዳዊት። አንቴ ግን ጋሻይ ነህ። ራስን ከፍ ከፍ ታደርጋለህ እያለ ጸሎቱን ቀጠለ። ከማን ለመዳን? ከአቢስሎም ከልጁ ለመዳን። አሁን ልጁን ጦር ይዞ ልጁን እየተራራጠ ያራራጠ ለመግደል አይደለም ዳዊት እዚህ ጋር ያዘ ጸሎት። ወደ ማን? ወደ እግዚአብሔር። ለምን ሲባል በእግዚአብሔር ነው የጀመረው፣ በእግዚአብሔር ጨርሳል ዳዊት። ማንም ሰው በራሱ ጀምሮ በራሱ ለመጨረስ ከፈለገ መንገድ ይመርጣል፣ ስፍራ ይመርጣል፣ ነገሮቹን ይቀያጅራል። በቃ ብዙ ነገር ይሰራል። ከእግዚአብሔር ጋር የጀመረ ሰው ግን ባለበት ቦታ ይቆምና የጀመረውን ስራ ይጨርሳል። ወገኖቼ በራሳችን ጀምረን በሰው ጀምረን ተጨነቅን አይደለም ነው? በእግዚአብሔር ብንጀምር በእግዚአብሔር እንጨርሳለን። ታማኝነቱ እየገለጠ እግዚአብሔር ከኛ ጋር ይሆናል። ልብ ይበሉ። ቁጥር 3 ላይ አትገሩ የዋቀዮ ዲነቶ ኮረት ጋቸና አናፍታታ አንተ ግን እግዚአብሔር በጠላቶቼ ላይ ጋሻ ትሆንልኛለህ። ጠላቶቹ በዚህ በኩል ሲመጡ አንተ ጋሻ ትሆንልኛለህ። ጦር ይወረወራል፣ ጋሻዬ በኔና በጠላቶች መካከል አለ፣ ጦር ወደ እኔ አይደርስም ማለት ነው። በሌላው አትገሩ የዋቀዮ ዲኖተኮ ጋቸን አናፍ አትገሩ የዋቀዮ ዲኖ ተኮረት ጋቸን አናፍታ ዲኒኮ ኤቦኒ ደርበታ ገበኒ ኤቦ ደርበቱ ሞ አትማልና ታቴቲ ጋቸን አናታቴ ትርታ ጋቸን ኮቲ ኤቦን ሳና ወራኑ ጀጮዳ ኤ ጸሎት ነው። የምን ጸሎት ነው? የማለዳ ጸሎት። ከረታ የሳዲ ከረታ ዮሚቲ ካንገናማ
ጉያ ጉቱ ለለራ ወለ ዋንተ ተይ ነምኒ ኩን ገነማ ከየ ከረቹ ከባ ቀኑን ሙሉ በውጊያ ላይ በሰልፍ ላይ ስለሚሆን እሱ በማለዳ ወደ እግዚአብሔር ጸሎቱን ያቀርባል ምልጃ ያደርጋል ማለት ነው። ደስ ይላል። ዋው ሃሌሉያ። አኒ ሰገሌኮ ኦል ኦል ፉዴን ዋቀዩን ነዋማድ እንዲሞት ሁሉ ኢሳ ቁልቁላራ ዴቢ አናፍኪን አኒ ሰገሌኮ ኦል ኦል ፉዴን ዋቀዩን ነዋማድ እንዲሞት ሁሉ ኢሳ ቁልቁላራ ዴቢ ናፍኪን ጀራ ለቆብ ሰብራ ድምጽን ከፍ አድርገ እግዚአብሔርን ጠራው። እሱም በተቀደሰው ተራራው ላይ ከቤተ መቅደሱ ድምጽን ሰማ ይላል ዳዊት። ደስ ይላል። እንሞት ሁሉ ሳይሰ ቁልቁላራ ዴቢ አናፍቅን ከተቀደሰው ተራራ ላይ መልስ ሰጠኝ ድምጽን ሰማ ይላል ዳዊት። ሁሉ ሳይሰ ቁልቁላራ ዋቀዮ ሰገሌ ኮ ጠገየ ዴቢ አናፍቅን ጀለ ዴቢ ማለት ጆል ዴቢ ሎላ ኤቦ አቢሲሎም ጀላ በውደንደው የ እንዴት አይነት መልስ ነው የሰጠ እግዚአብሔር በማለዳ የጸለየ ጸሎት ቁጥር 4 ላይ ማለት ነው። ከተቀደሰ ተራራ ላይ ሆኖ እግዚአብሔር ድምጹን ሰምቶ ምን አደረገ? ለዳዊት መልስ ሰጠ። መልሱ ምን አይነት መልስ ነው? ከዳዊት ከአቢሲሎም ጦር የሚያድን ድምጽ ከሰማይ ከተቀደሰው ስፍራ ከቤተ መቅደሱ እየተወረወረ ወደ ዳዊት መጣ። ሃሌሉያ። ዛሬ እናንተ የሚያድን ከላይ ከሰማይ የእግዚአብሔር ድምጽ ይመጣል። አሜን። ጉባራ ሰገለ ዋቀዮ ደደርበማ እን ዳዊት ብራጥ ፈስብራለ በለሰኮ በለቲኮ ኒድፋ ማልገቹራ ዲኖታከ አርካሲ ባሱዳ ሰገነማዩ ገልገለዩ ሲረቲ በሮዱራ ሲያምብሳ። አሜን። ጀድሜ አሜን። ጀና አሜን በሉ። ኢየሱስ ክርስቶስ ጌታ ነው፣ ያድናል። ኢየሱስ ደስ ይላል። ድምጹ የጌታ ድምጽ ደስ ያሰኛል። ከየት ነው የእግዚአብሔር ድምጽ የመጣ? ከተቀደሰው ተራራ ድብን ዋቀዮ ግን ሰገሌ ዋቀዮ እየሰራ ገረዳ ወጥ ፈቤቱ ጆል ቱሉ ዛሰ ቁልቁላ አራቲ ሰገሌኮ አጋየ ጀረዳውት አቢስሎም ሞ አማናር ገጠ ዳዊት ወራነ ጀረ ደሞር ከገሰ ካወቴቱ እገታ ጅራ ጠጌ ፈዳ አባሳቲ ጠጌ ፈዳ ሙጫሳቲ ዱብንጭማ አባቱ ሊገል የወጣ ከተፈለገ ጫካ የገባ ከቤቱ የወጣ ከፈለገ ደሞ እናንተ ሰዎች ከቤት ነው የወጣ ከሌላ ቦታ የመጣ መስላችሁ እንዳትጠብቁት በቃ ይሄ ነው አስፈሪ። ሰው እኮ ከቤት ከተነሳ ወደ ቤት ይሸሻል። ከጫካ ከመጣ ወደ ቤት ይሸሻል። ሰው ግን ከቤት ከሆነ ከየት ይሸሻል? ወዴት ነው? ወደ እግዚአብሔር የሸሸ ሰው ከቤት የሚነሳ ከጫካ የሚነሳ ይድናል። አሜን። መናሳ ከኡ ጫካራ ከኡ ዮክም አላሳ ከኡ ከሳሳ ከኡ ዋቀየ ስዱካ ጅራራን ሎሊ ከሚ ከራ ከሚላ የናር ፈለ ኒባታ ኒወልታ ዳዊት ኢሰቀና አከስ ጀዴ ድባታ። አሜን ሃሌሉያ። ከተቀደሰው ተራራ ላይ ቱሉሳ ኢሰቁልቁላራ ዋቀዮነ መከነት ተከስ ጀዴ ድባቴ እላ ወንተ ስልት ተለቶ ቆጅራ ዱራንዱሴ ወንተ ዳዊት ጎለቹ ተርካምፊ ዳዊት ፍራቴ አኒ ሰገሌኮ ኦል ፉዴን ዋቀዮን ነዋመዴ እንሞት ሁሉ ሳይሰ ቁልቁላራ ዴቢ አናፍ ከኔ ጀዳ ሁሉ ሳይሰ ቁልቁላራ ዴቢ አናፊ ሂል ከን እኒ ሰገሌሳ እየሰጠፈተ ግራዋቀ የተቸ ፍረቴ ዋቀዮስ ሁሉ ሳይሰ ቁልቁላራ ዋቀዮ እየሰጀ በተዙን እዶ ቁልቁላ ቴሶ ሳረታ ወረ ግራ ቁላን ይሰዋ መተን ሞን አጋ እግዚአብሔር የት ነው ያለ? በተቀደሰ መቅደሱ አለ። ለዚህ ነው አንድ ጊዜ ባቆም እንደዚህ ያለ
እግዚአብሔር በተቀደሰ መቅደሱ አለ። ምድር ዝም ትበላለች። ወገኔ ዝም እንበል እስኪ አንድ ጊዜ። ለምን ሲባል እግዚአብሔር በተቀደሰ መቅደሱ አለ። ብዙ አናውራ፣ ዝም እንበል እስኪ አንዴ። እስኪ አንዴ አረፍ እንበል፣ ረጋ እንበል። ለምን ሲባል እግዚአብሔር ውጊያ ላይ አለ። እግዚአብሔር ራሱ ሁሉ ሰምቷል፣ አይቶታል። ያላነበበ መዝገብ የለም፣ ያልከፈተ ፋይል የለም። ገልሜ ዋቀዮ እንድብስን እንጅሩ ሲያቶኮ ቶኮ ዋቀዮ መነ ገልሜ ዋንን ቀምኔ ነው ትበቃታ ሰበቦ መነ ገልሜን ኬኛ ባህዬ ዋን ተታይ መኒ ገልሜ ኬኛ ዳንጋይን ቀብ የበርባችሳተ እሞ መኒ ገልሜ ኬኛ ባላንሲን የገቱ አከበር ባነቲ ኦልባም ነገር ቦብና አከበር ባነቲ ሰካን ከበጃላኒ ሰካን ሰልጥፍና ዋቀዮ እንደሳ አዳም ባሴ ይላላ አከኮቲ ፈከከ ሰንት ተካ ዋቀዮን ይላል አኒ ዳዊት ይፊ ኢልማሳ ግዱቲ ፍርዲ ገገሴ አስጅረጆል ዱብንጭማ ሰርቲን ፈካቲን ዳዊት ከሰማቱት አቢሊስ አቢስሎም አከዱም በርባድ ዮግና አቢስሎም አከ አቢስሎም ልጁ እንዲሞት አይፈልግም። ሚገርማቹ ማለት ነው። እየየ ብሎ ነው አለቀሴ አቢስሎም ልጁ በሞት ይበግሴ ማለት ነው። ዳዊትን ለመግደል የተነሳ ጦር ወጥቶ በተነሳበት ጊዜ ራሱ ማለት ነው ውጊያ ላይ ያለ ነው ሞቴ። ዳዊት በጣም ነው ያለቀሰ፣ በጣም ነው አዘነ። ልጁ እኮ ነው። በዳዊት ቦታ ሆነን ስንመለከት በጣም ከባድ ነው። እናንተ ሰዎች በጣም ከባድ ነው። ዳዊት የእግዚአብሔር አሳብ የእግዚአብሔር ፈቃድ እንደ እግዚአብሔር ፈቃድ የሆነ ውጊያ ላይ ነው ያለ። አቢስሎም ግን ተነስቶ ዝም ብሎ ወንበሩን ለመውረስ ነው፣ በቃ እሱ ዙፋኑ ላይ ለመቀመጥ። እግዚአብሔር ግን መርጦ ያስቀመጠው ዳዊት ላይ ውጊያ ሲበዛ ስናየው ስንመለከት፣ አቢዘኛ ማለት ነው ዳዊትን ያበረታል። የሚነሳ ውጊያዎች በሙሉ ማለት ነው ዳዊት በርትቶ እግዚአብሔርን ይጠብቃል። ዳዊት ሁሌ ጸሎቱን ወደት ነው ወደ እግዚአብሔር ያደርጋል። ቢሆንም ግን የአቢስሎም ልጁ መሞቱ ደስ አይለውም። ዱይ አቢስሎም ሰትን ቶል ሙጫሳቲም አተው መሌ ዋቀዮ ቅዱስ አኔት የሮኒ ሙርቲ ፍረቱ ነገር ሙርቲ ፍረት ዋቀዮ ገርተኒ ዳዊት ፈደስ ፈዱ ባተስ ወንተ ዳዊት ይረክሱ ከነ የሰተን ብሴ ዋቀዮ ጫካ ከሰት ፈርደረቱ ታው መታንሳ ባየ ደጤራ ሰበበቱ ሬፍ ጫካ ከሰት መታሳ ጉባረት ረረያፌ ፈኖ ረት ፈረረያፌቹ ፈርደን ረታው ጫካን ከሰትቲ መታንሳቱ ንሎ ለከሰ ጅሩ ያትረታል ፈኒፈሜ ያፌ ኑይን በኑ ዋኑንዱ መሳ ኑፍ ኑንገሉ መሌ የሮዳፍ ጀቻዳ ዋቀዮፍ ለልቱ ታናን ዋቀዮ ሲኒ ብለላ ዋቀዮፍ ጣበተን ታናን ዋቀዮ ሲኒ ዳበታ አከኒ ፈዱቲ አከሰን ፈተንቲ እንደፈላጎቴ እንደሐሳቤ ሳይሆን እግዚአብሔር እንደፈቀደ እንደሐሳቤ እንደፈቃዳቸው ሳይሆን እንደሐሳባቸው ሳይሆን እንደሐሳቡ እንደፈቃዱ እግዚአብሔር ስለቤቱ ይዋጋል። ዳዊት እኮ የእግዚአብሔር ሰው ነው። ዳዊት እኮ እስራኤልን እንዲጠብቅ እንዲመራ የተመረጠ ሰው ነው። ቀላል ሰው አይደለም። የዳዊትን ውጊያ የሚዋጋ እግዚአብሔር ነው። የእግዚአብሔር ውጊያን የሚዋጋ ዳዊት ነው። በእግዚአብሔርና በዳዊት መካከል ስንመለከት ማለት ነው ዳዊት ለእግዚአብሔር ይዋጋል፣ እግዚአብሔር ለዳዊት ይዋጋል። አቢሲሎም ልጁ ግን ይህንን አላወቀም። ሳኦልም በዘመኑ ይህንን ነገር አላወቀም። ዝም ብሎ ከሌሎች ጋር እንደሚደረግ ውጊያ ከእግዚአብሔር ሰው ጋር ተዋግቶ ማሸነፍ አይቻልም። አሸናፊ መሆን አይቻልም ማለት ነው። ለምን ሲባል የእግዚአብሔር ሰው ውጊያ የሚዋጋ እግዚአብሔር ነው። ወገኖቼ እግዚአብሔርን ስራ በሚሰሩበት ጊዜ፣ በእግዚአብሔር ሀሳብ ውስጥ ባላችሁ ጊዜ፣ በሚመጣ ነገር በሙሉ እንደ ዳዊት የማለዳ ጸሎታችሁን ወደ እግዚአብሔር ማቅረብ ነው። ለምን እኛ እኮ ወገኖቼ ማለዳ እንነሳለን። ሁሉ ጊዜ ውጊያ ላይ ነን ያለ የእግዚአብሔር ሰው ስለሆነን ብቻ። ዛሬ ጦርነት እንደዚህ ጠመጃ እኮ አይደለም። ኖ እንደዛ አይደለም። እንደዛ እኮ የለም። ተቀይሯል ዘመኑ፣ ተቀይሯል ነገሩ። ለምን ሲባል የመንፈሳዊ ውጊያ የሚባል አለ። ለእግዚአብሔር በምትዋጉበት ጊዜ የሚዋጋቸው መንገድ ስፍራ አይመርጥም። ከቤት ይነሳል፣ ከየት ይነሳል፣ በቃ አታውቁም። ስፍራ ቁጥር የለውም። ምንም እኮ ሰልፍ የማይጠብቅ ነገር ሁሉ ነው እኮ። ተራ ቁጥሩ ራሱ አታውቁም።
ኦልደር ሳይጠብቅ ወደ እናንተ ይጎርፋል። አታቁም በቃ ወይኔ ትላላችሁ፣ ከዚህም ከዛም ይላችኋል። በቃ ቢሆንም እግዚአብሔር በተቀደሰ መቅደሱ ላይ የእናንተን ነገር ይሰራል። ተቀምጦ ያህል ማለት ነው። ይመለከት ራግል እኮ እግዚአብሔር ያህል እኮ እግዚአብሔር ይህን ይላላ ቧቀይ ይህን እርጋ ቧቀይ እንደ ብዛም ስጫላ ሼንኩን ዋቀዮ ጀላቲ በውደን ደስ የተያዲ ሁንደሳ ዋቀዮ ያርጋ ስከሌ ዋቀዮ ቀሴ ደምቲ ረ ወሪ ጀሎኒ ረፈኒ ተዳ ገልገለ ገራሳን ተማያዱ ረ ገነማ ካኒ ራውት እቱ ሳን ገነማ ወሪ አሞኒ ያደኒ ቡለኒ ገነማ ቱ ሳይ ራውት ኢሳንድሩ ሲያርገ ማጎፍታን ማሊ ፍለ አትሶ ገነማ ገነሜ ፈቴ ዋቀዮ ተመቴ ካቴ ሲንድርሰን ወሪ ጀሎታ በማለዳ ጸሎት ያሰርከ ነገር ቀኑ ሙሉ አይፈጣም። በማለዳ ጸሎት የፈታ ነገር ደግሞ ቀኑ ሙሉ አይታሰርም። ገባ? አንተ እግዚአብሔር ሰው፣ አንቺ እግዚአብሔር ሰው፣ እግዚአብሔር ሰው የሆንሽ የሆንክ ስማ፣ እውነቴን ነው። እግዚአብሔር ልክ እንደ ዳዊት ማለት ነው ማለዳ ጸሎቱ ላይ እሱ ስለ ጠላቶች ይበዛሉ ይላል እኮ ብዙ ናቸው ይላል። ቢበዙም ዳዊትን ሊያሸንፉ አይችልም። ለምን ሲባል እግዚአብሔር ከዳዊት ጋር ነበረ። ደስ ይላል። ዳዊት ዱካ እኛ ትትሪ ዋቀየ ትትሪ ዳዊት ሞኡ እንደንዳ ዮባየተን ዮቹ ባይ ዋንሴ ትትሉ ለቆብሳ ሸንረቲ አካስጭላ አኒናን ጪዜ ነረፋ ዋቀየ ዋን ኦል ነቀቡ ዴቢኤ ነንደመቃ ታኛው አንቀላፎ እግዚአብሔር ደግፎኛልና ነቃው ይላል። ማለዳ ወደ እግዚአብሔር ጮ የለመደ ሰው ተኝቶ መነሳት ይችላል። በእግዚአብሔር ተደግፎ ይተኛል፣ እግዚአብሔር ይደግፈዋል፣ እግዚአብሔር ደግሞ ያነቀዋል። ስንቶች ተኝቶ ቀሩ እኮ አመፀኞች፣ ተንኮለኞች፣ ሁል ጊዜ ክፋትን የሚያስቡ መነሳት አይችሉም። ያው ተኝቶ መሞት ብቻ አይደለም፣ በእናንተ ላይ እርምጃ ሊወስዱ አይችሉም፣ አይነሱም። በቃ ተኝቶ የሚነሳ የእግዚአብሔር ሰው ጻድቅ፣ የእግዚአብሔር ልብ አገልጋይ የሆነ ዳዊት ተኛና ተነሳ። ዋው ሃሌሉያ! እናንተ ሰዎች ተኝተን እኮ የተነሳ እግዚአብሔር ምሕረትና ቸርነትና ጥበቃ የተነሳ ነው። አራራሳት አያነሳት ራብኔ ቃኔ ሰልፓ ስንትን ፈካት ራብኔ መርበቅ የኘገሳ ደማጉን ሲን እንጀቻ እንጅራ ሜቀቱዩ አከዱ ይንካኔ ዋንባየት ሆጀተኔ ኩፋቲ ግርመሌ ጉምሌ ከዱ ይንካኔ ዋንባየት ሙጩጫ ሄዱ ትቱር የሚለቀኝ ጀላ እሳከን ሁንደራ አርከሳን ጀለቀቤ ዋቀይ ነው ኦል ያለን ዋቀዩ ትፈጠው። ዋው አሜን። አኒ ነንጪሳ ነረፋ እርገጪዜ ቦዳ ህርበዛ ረባጆ ዋቀዩ ዋን ኦል ነቀቡፍ ዴቢኤ ለንደመቃ ዋቀዩ ዋን ኦል ነቀቡፍ ማለት ታሬ እገረፌ ቦደቹ ሳቲ ህርበዛ ረፌ ዋቀዩ ዋንታ ይዘው ልቀቡ ማልኮር እንደመቀ እንቅልፉን ተኛ። ዳዊት እግዚአብሔር ሰው ከዛ እግዚአብሔር ስለደገፈ ጠላት አይኑ እያየ ነቃ። አሜን። ጠላት አይኑ እያየ ሰማ አይደለም። እግዚአብሔር በምትተኛበት ጊዜ እንድትነቃ ይደግፋል። እግዚአብሔር በምትተኝበት ጊዜ እግዚአብሔር ይደግፍሻል፣ ትነቃለሽ። ሃሌሉያ አሜን። ኢየሱስ ጌታ ነው። ዋቀየ ጉዳ ለቆብሳ ቶርበራ ከይ የዋቀዩ ነገር ጋሪ ያ ጎፍታ ኮ አቲ ዲኖ ተኮ ሁንዱማ መንጋጋ ሩኩት ኢሳን ወራ ጀሎታ ኢልካን ወራ ጀሎታ እንጨጨብስታ አሜን። እንደዚህ ይላል፣ ከይ የዋቀዩ ተነሳ እግዚአብሔር ሆይ እርዳኝ ይላል። የጠላቶችን መንጋጋ ሰብሬሃል፣ የክፎቹን ጥርስ ሰብሬሃል፣ የጠላቶችን መንጋጋ መተያል፣ የጠላቶችን ጥርስ ደግሞ ሰብሬሃል ይላል። እላ ከይ የዋቀዩ ነገር ጋር ለኮሰቶር ባራቴቹ ነው ከየው አቀዩ ነገር ጋር ይችላል። ዳዊት እሳን ቦዳ መንጋጋ ዲነኮቲ አይ ይችላል። ኢልካን
ሳኒሞ ጫጫብሲ ጀላ ካላዛ ከሳከስ ከራታ ማለት ዳቄ መንጋጋራ እ ጫጫብሲል ካንኪ አጫጫብሱን እት በየቹ ዋቀዮቲ መጣ ዋቀዮቲ መጣ አማራፎኒ ነምኒ በየ መንጋጋራ እልካኒ ለጫሳይዳ ማላን ሰጎደ ጀላ ዋቀዮ ናሞታ ከሲ ጅንጅራሚቲ ናሞታ ኢሰቲ መቱ ናሞታ ኢሰከራቱ ጅንጅራ አከስጀና አከስ ጎዲ አከስን ጎደ ደቀጀና አከስ ጎዲ ያዋቀዩን ጀን ባየን ከኛ ዋቀዩን ከረን አከበር ባደ ተተው ዋነት በርባደ ያተውን ጀን እግዚአብሔር የፈለከ ነገር ያስ አሳቢ ከናወና ጥርሱን አራግፋለሁ እንጋጋውን ይመታለሁ እንላለን አይደለም እግዚአብሔር የኔ ነገር አይፈልገውም። ዳዊት ግን መንጋጋውን የሚመታ ማን እንደሆነ ተናገረ። እራሱ እግዚአብሔር እንደሆነ ጥርሱን የሚሰብረው ማን እንደሆነ እራሱ እግዚአብሔር። መንጋጋ ውስጥ ምን አለ? ጥርሱ ነው ያለ። ሊያኝኩ ያሉ ጠላት እኮ ነው ያለ ያለ ጥርሳቸውን ሲበረው እያለ ነው። ጠላቲክ አንተን አይበላም። እሺ እግዚአብሔር ጥርሱን ይሰብረዋል። አይበላም። አንተን ሊበላ የተዘጋጀ አንተን አይበላም። ሲኛቸውን አውቀን ቆጳ ሲኛቱ ጎፍታን ቃሩሳ ርኩታ ቃሩሳ ቃሩ ከሰ አፋንሳ ኢልካንሳ ማንጋጋሳ ከሰ ጅረምቲ ነው ስላኑና ናለፋዳጅ ደቆባ ምቲ ነው ወቀዮ ድሩትሴ ማንጋጋሳ ጫብሳ ኢልካንሳ ጨጨብሳ አትም ቤቱም አትዋም ቤቱን ቀብደም ዋቀዮ አንጎሬ ቀባ ናላም ፈተተ ያዳር ተታዮን ሲናላም ፈቱ ጨበራ ጣላቶችን ይላል። አቤቱ መንጋጋውን መተያል ጥርሱን ሰብረያል ይላል ኢየሱስ ሃሌሉያ። መንጋጋ ዲለቆር ኩቴት ኢልካንሳኒ ጨብስቴ ተጀዳ ዳዊት ከናፊ ይበሉኛል እንዳልለው ሰብሮዋል። አይበሉም። እሺ ጥርሳቸው ተሰብሮዋል። ኢየሱስ ክርስቶስ ጌታ ነው። እንበላለን ብሎ የተዘጋጁ ጥርሳቸው እግዚአብሔር ምን አደረገዋል? ሰብሮዋል። ሲያ ነጀዳን ይወረቀጣን ዋቀይ ማልጎደ ይጅራ ልካንሳን ይጨብሴ ይጅራ ካናቹ ረደ ቢዋቀይ ከነት ድርበቱ ከየ ዋቀዮ ገርጋር ጎፍታኮ አቲ ዲኖ ተኮ ሁንቱማ መንጋጋ ሩኩታ ኢልካንሳኒ ወረጀል ኦታ ራስ እንጫጫብስታ ጫጫብስታ ወረጀል ኦታ ወራ አሞታ ክፎች እግዚአብሔር ጥሳቸውን ይሰብራል። አይናከሱም። እሺ አትፍራ አትፍሪ። ሊናከሱ የወጡ እግዚአብሔር ጥሳቸውን ይሰብራል። የጠላቲ መንጋጋ እግዚአብሔር ይመታል። እሺ አበላአለሁ ቃኒ ጠብቃለሁ እሰብረሃለሁ የሚለው እግዚአብሔር ምን አድርጓል? መንጋጋውን ሰብረዋል። ጥርሱን ሰባብሮታል። ኢየሱስ ክርስቶስ ጌታ ነው። በምን ጸሎት? ዳዊት በማለዳ ጸሎት እግዚአብሔር ፊት ባቀረበ ጊዜ እግዚአብሔር ሰማ። የጠላቶቹን መንጋጋ መታ፣ ጥርሶቹን ሰበረ። ዳዊትን አለበሉ። አሜን። ለኮብሳ ሰደድራ ገርጋር ሲዋቀዮ ብረጅራ ኤቢ ሰበሳረቲ አጅራቱ ገርጋር ሲዋቀዮ ብረጅራ ኤቢ ሰበሳረ ጅራቱ ማተሩን ጉ ያራፍ ለስ ካናዳቾ ገርጋር ሲዋቀዮ ብረጅራ ኤቢ ሰበሳረ አጅራቱ መዳን የእግዚአብሔር ነው። በረከቱም በህዝቡ ላይ ነው። አርስት የወሰድኩበት ቁጥር 8 ላይ ያለ ማለት ነው። ምዕራፍ 3 ቁጥር 8 ላይ ያለ አርስት ነው የወሰድኩበት። መዳን የእግዚአብሔር ነው፣ በረከቱ በህዝቡ ላይ ነው። አለቀ። እዚህ ጋር ምንድነው? መዳን የእግዚአብሔር ነው፣ በረከት ህዝብ ላይ ነው ብሎ ዳዊት የሚናገረው ለምን እንደሆነ ታውቃላችሁ? የሚመራ ህዝብ እኮ ነው። የሚመራ ህዝብ እስራኤል ማለት ነው። ዳዊት እኮ ለቤቱ እኮ አይደለም፣ ለራሱ እኮ አይደለም፣ ለህዝቡ ያስባል። የእግዚአብሔር ሰው ነው። ለእግዚአብሔር ሰዎች፣ ለህዝቡ፣ ለህዝብ እስራኤል የሚያስብ ሰው ነው። ይጠብቃል። እረኛ ነው፣ ንጉስ ነው፣ ይመራል። በጣም ከባድ ነው። እሱ ላይ ያለ ታላቅ ኃላፊነት አለ። ማንም እኮ ልቀመጥ ይህንን እዚህ ጋር ይዛለሁ እንደፈለግኩ አደርጋለሁ ሊል ይችላል። የራሱ ሀሳብ ፈቃድ ማለት ነው። ግን ዳዊት ውስጥ እግዚአብሔር አንድ ነገር ይመለከታል። ምን አይነት ነው የሚመለከተው? እንደ እግዚአብሔር ልብ የሆነ ዳዊት፣ እግዚአብሔር የመረጠ ዳዊት፣ እግዚአብሔር የቀባ ዳዊት። በልቡ ውስጥ እግዚአብሔር የሚያነበው አንድ ነገር አለ። ለህዝቡ በረከት የሚመኝ ሰው ነው ዳዊት።
መዳን የእግዚአብሔር ነው አለ። በረከት ደግሞ በህዝቡ ላይ ነው። ያድናል። በረከቱን ግን ለማን ያደርጋል? ለህዝቡ ያደርጋል ማለት ነው እግዚአብሔር። ወገኔ ዛሬ ምንድን ነው የምናደርገው እኛ? እስኪ መዳን እኮ የእግዚአብሔር ነው። የሚያድነው እኮ እግዚአብሔር ነው። ራሴን ልታድን ሰውን ልታድን አትችልም። ግን አንድ ነገር የምትችለው ነገር አለ፣ ለእግዚአብሔር ማቅረብ። ልክ እንደ ዳዊት ማለት ነው። ማለዳ ተነስቶ ዳዊት ወደ እግዚአብሔር ማለዳ ተነስቶ ሁሌ እሱ ጸሎቱን ነው። በቃ ስለ ራሱ ይጸልያል፣ ስለ ህዝቡ ይጸልያል። ስለዚህ ምን አለ? አንድ ነገር በአራት ነጥብ የዘጋ አለ። ቁጥር 8 ላይ መጨረሻው ላይ ማለት ነው። ኤብ ሰበሰረት በረከቱ በህዝቡ ላይ ነው። ከለን ዋቀየው ፈተው ለእግዚአብሔር ስም የእግዚአብሔር ስም የተመሰገነ የተባረከ ይዩ ደስ ይላል። መዳን የእግዚአብሔር ነው። በረከቱ በህዝቡ ላይ ነው። የሚያድን እግዚአብሔር ነው ወገኔ። ስለዚህ የሚያድነን ጌታ እንጠብቅ። ጌታ ያድናል፣ ከክፉ ይጠብቀናል። ያንዳንዱ ነገር ላይ ተጠያቂ እግዚአብሔር ነው። ግን ከኛ ምንድነው እግዚአብሔር የሚጠይቀን? ወደሱ እንድንማልድ እንድንጸልይ ነው። ጸሎት ወደሱ ማቅረብ ነው። እና ጠላቶቻችን ጥርስ አላቸው፣ በእርግጥ መንጋጋ አላቸው። እግዚአብሔር የጠላትን መንጋጋ ይመተዋል፣ የጠላትን ጥርስ ይሰብረዋል። የክፎቹን ጠላት የክፎቹን ጥርስ ይሰብረዋል ይላል። የክፎች ጥርስ ይሰበራል። ጥርስ አላቸው አይደለም፣ ይሰበራል። መንጋጋ አላቸው፣ በቃ ሊያኝኩ ነው። ጥርሳቸው በመንጋጋቸው ውስጥ ነው። ሊያኝኩ ነው፣ ሊበሉ ነው ግን አይበሉም። እግዚአብሔር መንጋጋቸውን ሰብረዋል። የጠላቶች መንጋጋ ተሰብረዋል። እሺ ሊያኝክ ሊንቀሳቀስ አይችልም። ጥርሱንም እግዚአብሔር ሰብረዋል። እልካንሳ ጨብሴራ መንጋጋሳስ ጨብሴራ እልካንሳ ጌሳ እልካንሳ መንጋጋሳ ጌሳ ጅራ ኒኛ ዳጀራ ኒነ ለንፋዳ ይለ ምቴኑ ሲነ ለንፋቱ ዋቀዩ ማልጎዴራ ድርሴ ጨብሴራ ከናፊ ሎሊ ጅሮ መከሚ ፍሌ ከዋቀዮቲ አናፊ እስን ከሎሉቱን ተይን ዋቀዮቱ ሎለ ኬኘ ሎላ እስንስ ሎለ ዋቀዮ ሎላ ኤሰሌ ጅራዳ ኤሰሌ ዳበዳ ዳዊት ነመ ዋቀዮቲ ኤሳ ትርፌ ገራ ሳኦል ለመዲ በማራ ትርፌራ ነመ ዋቀዮ ራስን ትርፉ ደንዳ ነመ ሲነመንተ ድራስን ትርፉ ደንዳ ማነ ኬሰን ኬሳ ስንት ከው ደንዳ ኤሳ ስንት ትርፉ ደንዳ ዲኒ ከራፊ ዶን ፍለቱ እስን ገሩ ለለዋቀዮ ሎላ ኤኙ ዩስን አለሉ ለለዋቀዮ ሎላ ኤኙ ዩስን ናሞርቡ ለለዋቀዮ ለለዋቀዮ ኬሱ ማቲ በረከና ኬሰጆ ኬሱ ማቲ በረከና ኬሰ ይሮዲኒ ነማፊ እዶም ፍለኒ አርጋይራ ኑ እጉማ አከነማ ዋቀዮቲ እጉማ ነማ ያደዋቀዮ ኬሰ ጅሩ እናታኑ ዲኒ እዶ ፍለቹ ዲሱን ደንዳ በርግት እግዚአብሔርን ወገኖች ከሆነ እግዚአብሔርን የሚወግን እግዚአብሔርን የምንወግን ከሆነ የእግዚአብሔር ውጊያ የምንዋጋ ከሆነ እግዚአብሔር ልብ ውስጥ ያለው ለማድረግ የምንነሳ እውነት ልባችን ውስጥ ቅንነት ልባችን ውስጥ ካለ ሰይጣን ስፍራና ቦታ ሰው ሳይመርጥ ሊዋጋን ይችላል። መቼ? በተለይ በዚህ ዘመን ማለት ነው። እውነትና ቅንነት ቦታ ባጣበት ዘመን ነው። ሰው ሁሉ ማለት ነው እውነትና ቅንነት የሚባለው ግራ የተጋባበት፣ የቅንነት ቋንቋ ራሱ ግራ የተጋባበት ቢሆንም ግን ቅሬታ አለ። እውነት የሚሰሙ የእግዚአብሔር ሰዎች የእግዚአብሔር ወገኖች አሉ። እግዚአብሔር ሰው አለ ማለት ነው። እንደ ዳዊት ማለዳ ተነስቶ እግዚአብሔር ፍረድ፣ አንተ የወደድክን ነገር አድርግ፣ ህዝብን አድን የሚል ሰው ነው። በማለዳ ተነስቶ ወደ እግዚአብሔር የሚያቀርብ በዚህ ዘመንም አለ። አይመስላችሁ? እግዚአብሔር ሰው አለ። እሺ፣ የትም ቦታ እግዚአብሔር ሰው አለ። በቃ አማኝ ነው የምትለው ዓለማዊ ነው የምትለው ሰው ውስጥ ራሱ እግዚአብሔር ሰው አለ። ፈቃድ በሚናገለግል እግዚአብሔርን ሀሳብ እግዚአብሔር ፈቃድ በሚናገለግልበት ጊዜ ውጊያ ይበዛል። ቢሆንም ግን እግዚአብሔር በዙፋኑ ላይ አለ። ከተቀደሰው ተራራው ላይ ድምፄን ሰማ አለ። ደግሞ አለ አንተ ራስን ከፍ ከፍ ታደርጋለህ አለ። አንገት ደፊ አትሆንም። እግዚአብሔርን ሀሳብ እግዚአብሔር ፈቃድ በምታገለግልበት ጊዜ እግዚአብሔር ራሳቸውን ከፍ ከፍ ያደርጋል። በቃ አንገት ሊያስደፋ የመጣውን እግዚአብሔር ከፊት ይደፋዋል። እና አንዳንድ ጊዜ ውጊያችን
ምንድነው? እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ እግዚአብሔር ልብ ውስጥ ያለው ነገር በቅንነት በእውነት ማንንም ልትጎዱ አትጣጣሩ። ማንንም ሁጊያችን ከስጋ ደም ጋር እንዳልሆነ እግዚአብሔር ቃል ይናገራል። ማንንም ሰው ግን ለማዳን ጥረት ብናደርግ እግዚአብሔር ደስ ይለዋል። ለምን ሲባል ያጠፋ ሰው ሰው ስለሆነ ሰው ያጠፋል። ግን እንዲህ ቢደረግ ብንል ችግር የለም። መስማትም አለመስማትም ሰው መፍት አለው። ግን እውነት ይነገራል። ዳዊት እኮ በዘመኑ ማለት ነው አቤሴሎምን ሳይመክር ቀርቶ እኮ አይደለም፣ ልጄ ይሄ ነገር ተው ሳይል ቀርቶ እኮ አይደለም። ተነስቶበት ጠላት ሆኖበት ራሱ እዛ ቀረ። በጫካ ውስጥ ነው በዱር ውስጥ ነው የቀረ። የአቤሴሎም ሞት የት ነው? ዱር ውስጥ ሆነ። አንተን የሚያሳድድ ሰው እንደው በደህና ቦታ አይደለም፣ ዱር ውስጥ ነው የሚቀርበው። በቃ አንተን ነገር ላይ ዝም ብሎ የሚነሳ አንተ እግዚአብሔር ሰው ሆነ ሳለ ዝም ብሎ እንተ ላይ የሚነሳ የት ይቀራል? ዱር ውስጥ ይቀራል። አቤሴሎም እኮ ዱር ውስጥ ነው የቀረ። ተንጠልጥሎ በእንጨት ላይ ተንጠልጥሎ ነው የቀረ። ጸጉሩ ረጅም ስለነበረ ፈረስ ላይ እንደተቀመጠ እንደዚሁ የሮጠ እያለ ተንጠልጥሎ ቀረ። በዳዊት ላይ የተነሳ አቤሴሎም ራሱ ልጁ ማለት ነው ተንጠልጥሎ ጫካ ውስጥ ቀረ። በዱር ውስጥ ነው የቀረ። ጦር ከጨረሰ የሚለው ራሱ በዙ ዘመን ማለት ነው ዱር ከጨረሰ እንደሚበልጥ እግዚአብሔር ቃል ይናገራል። ዱር ከጨረሰ ዱር ውስጥ ከሚያልቁ ማለት ነው ያለቁ ማለት ነው። ወገኖቼ አንተን የሚዋጋ አንቺን የሚዋጋ የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ውስጥ እያላችሁ ዝም ብለው በእናንተ ላይ የሚሰለፉ ሰዎች የት ይቀራሉ መሰላችሁ? ዱር ውስጥ ነው የሚቀሩት፣ የማይታይ ቦታ ማለት ነው። ግን ያሳዝናል። ዳዊት እኮ ልጁ መሞቱን ደስታ አልነበረውም፣ አዝኖ ነበረ። በጣም ልቡ ተሰበረ። እና አንዳንድ ጊዜ የምታዝኑበት ነገሮቹ እግዚአብሔር ሐሳብ እግዚአብሔር ፈቃድ እያገለገላችሁ ያለ ልክ እንደ ዳዊት ማለት ነው። የልጁ ሞቱ በጣም አሳዘነ፣ በጣም አዝኖ ነበረ ዳዊት። እና በጣም ከባድ ነው። እግዚአብሔርን ሐሳብ እግዚአብሔርን ፈቃድ በምታገለግሉበት ጊዜ ልባቸው መጠበቅ አለባችሁ። ልባችንን መጠበቅ አለብን። ለጴ ኬኛ የገቹ ቀምና ጫካ ኬሰት ከንኡማን በራ አቤሴሎም አችቲ ጫካ ኬሰት ሙከራት ረራያፊ መታንሳ ጤራ ሰውበታይፊ እቱ ኡታሉ ዳዊትን ወራኑ አፈዴ ኡታለን ወረ ዳዊት ዱካ ጅራ ወራኑ አፈዴ ኡታለን መታሳ ሙኪ ቀበቴቱ ረረኤ ያፊ ጫካ ኬሰት እንስ ዱካ ፊ ጉረረኤ ያፍ እንስ ቱታሉ ረረኤ ያፍ አትገሩ ለለዋቀ ዮሎዲ አትገሩ ለፈዋቀ ሲካይታ አትገሩ ከረና ኬት ፉፊ ዋቀዮን ሰቁልቁል ቁልቁልና አንከረጥ የተቀደሰውን አምላክ በተቀደሰ መቅደሱ ላይ ያለ በተቀደሰ ተራራ ላይ ያለውን እግዚአብሔር ጸሎታችንን ምልጃችንን በተቀደሰ ልብ በተቀደሰ መንፈስ ጸሎታችንን እግዚአብሔር ማቅረብ አለብን። ልባችንን መጠበቅ አለብን። ዳዊት እኮ ዘይዚ ተራርጦ ወሬ አወራም፣ ጸሎት ይጸልያል። ጸሎት በጸሎት የታወቀ ጸላይ ንጉስ ጸላይ ረኛ እንደ ዳዊት አልነበረም። አይገርማችሁ? ይጸልያል። በቃ ምክሩን ከእግዚአብሔር ነው የሚቀበለው። ወደ ግዛ ወደ ግራ ወደ ቀኝ ስትል ምክር ስትቀበል እኮ ነው የጠፋ። ጠላት እኮ ሰው መስሎ መጥቶ አንተ ሊመክር ይችላል፣ አንተን የሚያጠፋ ማለዳ ጸሎት ከእግዚአብሔር ጋር የምትነጋገር ያለው ነገር ያለውን ኤሪያ የምታደርገው ነገር በሙሉ ለእግዚአብሔር በጠዋቱ አቅርብ። እግዚአብሔር ቀርቦ አንተን ያድናል። ራሴን ከፍ ከፍ ታደርጋለህ አለ። በቃ እና እግዚአብሔር ከፍታ ላይ ሰውን የሚያወጣ በልብ ቅድስና በተሰበረ ልብ በተቀደሰ ማንነት ወደ እግዚአብሔር ሰው በሚቀርብበት ጊዜ እግዚአብሔር ቀርቦ የተጨነቀች ነፍስ እግዚአብሔር ያድናል። ንጉሱን ዳዊት ያዳነ ጌታ አንተንም ዛሬ ወንድሜ እህቴ ያድንሻል፣ ያድንሃል። የጌታ ስም ይባረክ። ስለዚህ የምንዋጋ የእግዚአብሔር ሰልፍ መሆን አለበት። የራሳችን የሰው መሆን የለበትም። የሰው ቲፎዞ መሆን የለብንም። በቃ የምንዘነብለው ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ፣ የእግዚአብሔር ወገን። የእግዚአብሔር ወገን የሆነ እኮ ምን አይልም እኮ፣ ጎሳ ዘር ምናምን አይልም እኮ፣ የምናምን አይልም እኮ። በቃ እግዚአብሔር ወገን የሆነ ሁሉ ንክ ነው፣ ሁሉ ወገን ነው። የሁሉም በቃ ሁሉን ያቅፋል ማለት ነው። የሁሉ ሰብሳቢ ይሆናል ማለት ነው። ዳዊት ብቻው አይደለም። ዳዊትን ስንመለከት ዳዊት ውስጥ ምንድን ነው የምንመለከተው? ህዝበ እስራኤልን ነው የምንመለከተው።
ራስ ወዳድ አልነበረም ማለት ነው። ብቻኛ አልደበረም ማለት ነው። ህዝቡን ነው ሰብስቦ የሚሄደው፣ ህዝቡን ነው ተሸክሞ የሚጓዘው። ሰበሳ ባጣት ያዴማ ሰበሳ ተሰከይ ሰጅራ ሰበ እስራኤልን ሰገለ ሰበ እስራኤልቱ ለጴ ዳዊት ከሳ ወጣ ዳዊት ቆባሳ ምትከኒ ገናማ ከይከረና ከረቱ ዳዊት ገናማ ከይከኒ ማቱ ይመናሳ ይመቱ ሙጫሳ ጫላ ሰበሳ ጃለተ አርግታኒቱ ሙጫሳ ጫላ ሰበሳን ጃለታ ሰብሳ ኩን ዮአብ ስሎ ምዶ ቀበል ሰብሱ ምታሙ ደንደው ዲናፍ ከነሙ ደንደው የሮሰነ ከት ዳዊት ማንካይ ከዋቀይ ከናፊ አረዶ ጅሩቲ አረዋን ከሰ ጅሩቲ አማናሙን አባቾቱ ኑረጅራ ኡኒ ዱዋ ሚቲም ኑኬ ሰት ነመላሉ ቀባዋቀይ ኑኬ ሰበላሉ ቀባዋቀይ ኑኬ ሰት ጣሎተላሉ ቀባዋቀይ ሲኬ ሰት ጣሎተላሉ ቀባዋቀይ ባንቴው ሰሚ መለከቶ ሂስባል ለእግዚአብሔር ራስ ወዳድ አቱን በተቀመጥ ከበት ቦታ በተቀመጠ አከባቢ ኤሪያ እግዚአብሔርን ተመልከት። የእግዚአብሔርን ጦርነት ተዋጋ። እግዚአብሔር ካንቴ ጋር ካንቺ ጋር ይሆናል። የጌታ ስም ይባረክ። የእግዚአብሔር አይን አንድ ብቻ ነው። አክስተለውም አጎቴለውም እሱ አንድ ብቻ ነው። ሰው በሰውነቱ ነው የሚያቀው። የጌታ ስም ይባረክ። ወገኖቼ ዛሬ የኛ ልብ ስንት ልብ አለን? ስንት ነገር በውስጣችን እንከባለላል። ስንት ነገር ነው ከውስጣችን የሚዘለው? የእግዚአብሔር ሐሳብ አመለካከት ግን አንድ ብቻ አንድና አንድ ነው። እሱም ሰውን አንድ አይን ያህል በፍቅር አይን። የጌታ ስም ይባረክ። ስለዚህ እንዲህ አይነት አምላክ አለ ማለት ነው። ዳዊት እንዲህ አይነት አምላክ ስላለ ወደሱ ይጮሃል፣ ወደሱ ይጸልይ ነበረ። ወገኖቼ እንዲህ አይነት ጸሎት ታዲያ ዳዊት ብቻ ነው? እኔና እናንተን ይመለከታል። እሺ በቃ ይመለከታል እንጂ ዳዊት ብኖር ለዳዊት ያኔ ነው። ዛሬ ግን ለኔና ለእናንተ ነው የቀረ። ማለዳ ጸሎታችን ላይ ወደ እግዚአብሔር እንጮዋለን። የዳብሎስ እኛን ሊያኝክ የተዘጋጀው መንጋጋ ይሰበራል። ጥርሱ መንጋጋው ይመታል፣ ጥርሱ ይሰበራል። በቃ ኢየሱስ ጌታ ነው። አለማንቴን አይበላም። የእግዚአብሔር ሰው ከሆንክ አለማንቺን አይበላም። እግዚአብሔር ጥርሱን ሰብሮ ያድንሻል። ጥርሱን ሰብሮ ያድናሃል ከጠላት ከሰይጣን እጅ። ለእግዚአብሔር አገልጋይ የእግዚአብሔር ወታደር አገልጋይ ሰራዊት ነህ አንተ። ዓለም አይበላም፣ ሰይጣን አይበላም። እሺ ሎልቱ ዋቀዮቲ ሰይጣን ቢለፋስኛቱ አቲ ነሚ ዋቀዮ ከነከዳዊት ዲበምቲ ከመነ ዋቀዮ ከሰጅርቱ ከሰባ ዋቀዮ ገገስቱ እሰዩ ጅራት ዋቀዮ ጅራናን ዋቀዮ ስዱጋታ ዋቀዮ ገለናቶ የጌታ ስም የተመሰገነ ይሁን። ደስ ይላል። እግዚአብሔር ይባረክ። ይሄንን ቃል እግዚአብሔር ይባርክልን። በዚህ ላይ ጸልዬ ጨርሳለሁ። ድቢ አራከና አስመረጥነን አባካራ ኤታን ጥሙራ መዳን የእግዚአብሔር ነው። ዛሬ አርስቲ ወሰድኩበት መዳን የእግዚአብሔር ነው። በረከቱ በህዝቡ ላይ ነው። ዋቀዮ ፈይሳራ ኤብሳ ሰበሰረቲ ሰጀዱዳ በተድሬንጎ ያራፍራዴ ሰከለ ያራራት ይችላ መስሙረ ዳዊት በቆና ሰዲ ለኮብሰ ሰዲ ኢራቲ አንጋ ሰደዲት እነ ሰደቲ ረጅሮ ማተድሬዳ መስሙረ ዳዊት ምዕራፍ 3 ከቁጥር 3 እስከ ቁጥር 8 ቁጥር 8 ላይ ያለ አርስቲ ወሰድኩበት። ጌታ ብስቶ ባርካችሁ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። ወያብራም ወለገሩቲ ነጋዳ ናቱራ ኤቢፈማ አስረቲ ከረጤትን አባ ጸለይ ጨርሳለሁ። ጎፍታ ገለኒ ሲፈታው የሰማይ ምድር ጌታ አባት ሆይ ተባረክ። ይህንን ቃል ባርክልኝ፣ ቀድስልኝ። ይህ ቃል ለበረከት ይሁንልን። መዳን የእግዚአብሔር ነው፣ በረከቱ ህዝቡ ላይ ነው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም መዳን ያንተ ነው፣ በረከት የህዝብ እንዲሆን ጸልያለሁ። በምድራችን በህዝባችን ላይ የተነሳ መርገም የተሰበረ ይሁን በናዝሬቱ ጌታ በኢየሱስ። የመርገም ቀንድ የተቆረጠ፣ የመርገም ቀንድ የተሰበረ ይሁን። ከህዝባችን መካከል ያለ መርገም፣ በህዝባችን መካከል ያለ ጦርነት፣ በህዝባችን መካከል ያለ እግዚአብሔር መጣላት፣ መገ ፋፋቲ በናዝሬቱ ጌታ በኢየሱስም ጸጥ ይበል፣ ዝም ይበል። ሰበኬኛ ግዱ ብየኬኛ ከሰት ከንከ አፉሪ አባርሳ ሎሊ መቃ ጎፍታ ኢየሱስን ገበጀዱ። ሰበኬኛራ ገበጀዱ፣ ነሞተራ ገበጀዱ። ፈይኒ ከንከቲ
ebbis sabake irratti ebbi sabake nyaratti hatau fayinni kankedi ebbi sabake nyaratti hatau ebbi lafake nyaratti hatau ebbi biyake nyaratti hatau madani egzaber nou madani egzabihir nou በረከቱ በህዝባችን ላይ በረከቱ በምድራችን ላይ በረከቱ በአገራችን ላይ ይሁን። ጌታ ሆይ እጅ ነው ወዛውስ ጌታ ሆይ እጅ ነው ወዛውስ የአቢ ስሎምና የዳዊት ጸሎት ጌታ ሆይ ጸሎት ዳዊት በጸሎት ይዋጋል አቢ ስሎም በጦርነት ይዋጋ በነበረበት ዘመን ነበር። በዚህ ዘመን ይመስላል ወንድምና ወንድም የሚዋጋበት ዘመን የሚወጋጋበት ዘመን በናዝሬቱ ጌታ በኢየሱስን ዘመናችንን ህዝባችንን አመታችንን ቀናችንን ጌታ መንፈስ ቅዱስ አንተ አድነው ፈውሰው መርገሙን ሲበራው የምትተላለፍ የምትሸጋገር መርገም የተሰበረ ይሁን። አምላካችን አባታችን እንዲህ አይነት ጦርነት ገደብን ከላይ ከሰማይ እንድትጥልበት ጸልያለሁ። በጌታ በኢየሱስ ክርስቶስም ወገንና ወገን የሚዋጋበት ገደብ ጣልበት። ሂብቃ ከንግዲህ ወዲህ ሂብቃ ደም መፋሰስ ሂብቃ ነፍስ መጥፋት። የሰራዊት አምላክ እግዚአብሔር እጅን በመድራችን ላይ አወዛውሰው በመድራ ኢትዮጵያ ላይ እጅን አወዛውሰው የመዳንን ክንድ አወዛውሰው እጅን ቀሳቀስ መዳን እጅ ይገለጥ። ከንግዲህ ወዲህ ጌታ ሆይ በኢየሱስ ክርስቶስም እዝባችን ጌታ ሆይ በሚታይ በማይታይ የኢትዮጵያ ምድር ላይ የተወለዱ ህዝብ በማይታይ በሚታይ በውሃ ጌታ ሆይ በኢየሱስ በጫካ በዱር እንዳልቁ ከንግዲህ ወዲህ ገደብ ጣልበት ከልክለው ገደብ ጣልበት ጌታ መንፈስ ቅዱስ ገደብ ጣልበት። ከንግዲህ ወዲህ በጌታ በኢየሱስም ክብሪን ግለጽ የልብን ሐሳብ የልብን ፈቃድ ፈጽም። ጫካ ከሰት ቡሻን ከሰት በየዳግራ ከሰት ወረቁ ማጅራን ሰበከኛ በኢትዮጵያ ከተለተኒ ዶዳግራ ከተወረቁ ማጅራን መቃ ኢየሱስ ክርስቶስን ዳንገሲ ከነቦረ ኡማቲ ንሳን ራዳበቱ ከነቦረ ዱ ኢራዳበቱ መቃ ኢየሱስ ከኦለዴማን ዱኢን ኦለዴማን ዱኢን ኦለዴማን ዱኢን ከናምቦድ መቃ ጎፍታ ኢየሱስ ክርስቶስን ጎፍታ ዳንጋ ጎድያቲ ከናምቦደ አራምቦደ ዳንጋ ጎድ ዱ ኢስብራንታኒ ሀዳበቱ ኡልፍኒኬ አሙለቱ ኤብሲ ሰገሌ ከና ሰበከቲ ነጋፍ ኤባፍ ኑፈታው ፋይሶን ኬስ ኑራቲ ሰበኬ ራቲ ሀተው መዳን በእኛ ላይ በህዝብ ላይ ይሁን። በረከት በህዝብ ላይ በእኛ ላይ ይሁን። አድነን ጌታ ሆይ ፈውሰን ምረትን አብዛልን። ህርቅና ጌታ መንፈስ ቅዱስ ፍቅር አንድነት ለህዝባችን ይሁንላችሁ ይሁንልን። ስሚ ይባረክ እኔን ቃል ባርክልኝ ቀድስልኝ ደሞ ክብሩን ጠቅልለ ይውሰድ። ኤብሲ ሰገሌ ከነ ንፍከኒ ኡልፍነዛሞ ደቻ ሲፉት መቃ ጎፍታ ኢየሱስቲን አሜን። ጎፍታን ኢየሱስ ክርስቶስ እስና ኤብሱ ጌታችን ኢየሱስ ክርስቶስ አባርካችሁ ተባረኩልን። ሌላ ቀን እስከምንገናኝ በሰላም ቆዩ።